ዝም ብለ አንዴ ካውስ ነው አንዴ ካ ግን ኢትዮጵያ ተሰራችበት ፕሮሰስ ለክ አይደለም ሰፊ የኢትዮጵያ ቴሪቶሪ ያዝ ነው ኢትዮጵያ ከተባለ በቃ ኢትዮጵያ ብሔርተኝነት መከሰክስ ነው ክሪቲካል ሆነ የብሔርተኝነት አስተሳሰብ ይጀምር ወቅቱ የተጨቆኑ መሰለኝ አይተት ሆነ ከፍለፊ ተቆጭ ብሎ የነበረው እንደውም ተነስተው ሊሰነዝሩ አንተ መሃል ገብተ ነው ያከላከልከ አይማሙትና ፍየር በጣም ኢሞሽናል የሚያደርግ በጣም ኢሞሽናል ስሜታዊ ሆኜ ነበር ስናገር የነበረው ስሜታዊ ሆኖ ጉዳይ ነው እንዳን ጊዜ ከዛ ሊከለጥበት ነው እንገልሃለን ብሎ ያሉ ሰዎች ነበር እዛው ተሳታፊ ነበር ያኔ በጣም ኢሞሽናል ተለጥጬ ነበር ጽንጥጬ ነበርና ያናል ስሜታዊ መሆን በጣም ነበርብኝ አንደም ለጓደኞቼ አንተ ፖለቲከኛ መሆናችን የሚሉኛል በውስጤ ቁጭቶች ንዴቶች ስለነበሩ ያን ንዴት ያወጣው በአንድ ጊዜ አስተሳሰቡን ነቅለን ጥለው አችልም ብዙ ጊዜ የብሔር አስተሳሰብን ያመጣው አንዱ ሌላው ሲልቅ አንዱ ሌላው ሲጨቁል አንዱ ሌላው ንግዛ ሲል ነው ቆይ አንዴ ቆይ አንዴ ከይቅርታ ጋር አንዴ እኔ አሁን ብዙ ስለሆናችሁ ይላል ተረጋጋ የተለየ ሐሳብ ካለ ወጅድም ሰው በፕሪንሲፕል ምራን ቆይ አንዴ ቆይ አንዴ ግልጽ በደንብ ግልጽ ያረኩ ነው የሐሳብ ልዩነት ሲኖር ቅድሚያ ሰጣለ ይጨርስ ደቂቃ ሰጣው ሰለቦ አሁን አንተ የገደልከው ደቂቃ ብዙ ብዙ ሳይናገር ወጅድም መሰለተ እንረጋጋ ቆይ ተመለሰ ተመለሰ ተረጋጋ just read the cover from this is ethiopia ለዚህ ነው የታመመን ያለው እ ልዩነት ሳይኖር ቆይ ጀጂያ ካይ ተረጋጋ ይደማመል አንዴ ይወጣ ማይክል ይደስም አሁን አንዴ ይጨርስና አንዴ ይጨርስ ተረጋጋ ተከንብ እየሳስበው አስተሳሰቡ የብሔር ጽንፈኝ ለመስራት ትክክለኛ አስተሳሰብ አይደለም ክፉ ዘርቱ መልካም ማጨዳ ይቻላል